ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ኬሚስትሪ ዩኒት 4 ኢንቫይሮንመንታል ኬሚስትሪ የሚለው ቶፒክ ነው። እንግዲህ ከዚህ ቀደም በዩኒት 3 ስለ ሳም ኢምፖርታንት ነን ሜታልስ በሚለው ዩኒት ውስጥ የተለያዩ ነገሮችን ለማየት ሞክረናል። ጀነራል ፕሮፐርቲ ኦፍ ነን ሜታል የሚል ነገር አይተናል። ከነን ሜታሎችም የተመራረጡ አንዳንድ ነን ሜታሎችን ለማየት ሞክረናል። ላይክ ካርበን፣ ኦክሲጅን፣ ናይትሮጅን፣ ፎስፈረስ፣ ሰልፈር የመሳሰሉ ነን ሜታሊክ ኤሌመንቶችን ለማየት ሞክረናል ማለት ነው። እንዴት እንደሚገኙ ጠቀሜታቸውን፣ አጠቃላይ የሆነ ባህሪያቸውን ስናይ ነበረ ማለት ነው። ዛሬ ደግሞ በምዕራፍ 4 ወይም ዩኒት 4 ላይ ኢንቫይሮንመንታል ኬሚስትሪ የሚል ቶፒክ እናያለን ማለት ነው። በዚህ ቶፒክ ውስጥ እንግዲህ አንድ አራት የሚደርሱ ሜን ኮንተንቶች አሉን ማለት ነው። የመጀመሪያው ኤር ነው። ከዛ ዋተር አለን፣ ሶይል አለን፣ ፊውል አለን ማለት ነው። በእነዚህ አራት ርዕሰ ጉዳዮች ላይ የምንወያይ ነው የሚሆነው ማለት ነው። ወደ ትምህርቱ ከመግባታችን በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የዶል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። አሁን ወደ ዕለቱ ክፍል ገባለሁ ማለት ነው። እንግዲህ የመጀመሪያው ምንድነው? ኤር ነው። ኤር ኮምፖዚሽን አለን ወይም ኮምፖዚሽን ኦፍ ኤር የምንለው ቶፒክ አለ ማለት ነው። ሶ ኤር ኢዝ ናት ኤ ፒውር ሰብስታንስ ቢካውዝ ኢት ኢዝ አ ሚክስቸር ኦፍ ሰቨራል ጋዝ። የብዙ ጋዞች ስብስብ ስለሆነ ኤር ፒውር ሰብስታንስ አይደለም። ኢት ኮንሲስት ኦፍ 78% ኦፍ ናይትሮጅን ይዟል and 21% ኦፍ ኦክሲጅን and 1% ኦፍ አርገን ፋይናሊ 0.04% ኦፍ ካርቦን ዳይኦክሳይድ ባይ ቮሊዩም ይዟል ማለት ነው። እንግዲህ በቮሊዩም ይህን ያህል አማውንት ኦፍ ኤር ሚክስቸር ነው እንግዲህ የያዘ አትሞስፌሪክ ኤራችን ማለት ነው። The next topic is air pollution. Air pollution. Air is a mixture. Air is a mixture and it is a composition varies from place to place. እንግዲህ ኤር ሚክስቸር ነው ወይም ድብልቅ ነው። ከቦታ ቦታ እንግዲህ ኮምፖዚሽኑ ቫሪ ያደርጋል። ሪዝኑ ምንድነው ተተባለ one cause for this variation is pollution ወይ ብክለት ማለት ነው። በብክለት ምክንያት የኤር ኮምፖዚሽኑ ከቦታ ቦታ ይለያያል። ኤር ኮምፖዚሽን pollution ማለት እንግዲህ refers to the contamination of atmospheric air due to the gaseous substance and tiny solid particle entering into it that are not normally present in the air. Okay? የኤር ወይም የአትሞስፌሪክ ኤር ሜምበር ያልሆነ ሌሎች ጋዞች ሚክስ ሲሆኑ ወይም ደስት ፓርቲክል ወይም ፓርቲኩሌትስ የምንላቸው ነገሮች ሲቀላቀሉ አየሩ ተበከለ እንላለን ወይም ኤር ፖሉሽን ተከሰተ እንላለን ማለት ነው። Air pollution can also be caused by the emission of gas substance like carbon dioxide, which result in the increasing of its concentration. A substance that contaminate air is called air pollutant እንለዋለን። እንግዲህ ከተለያዩ የዕለት ተዕለት ተግባራችን ወይም ከተለያዩ ፋብሪካዎች ወይም ኢንዱስትሪዎች ወይም ሞተር ቬሂክሎች ሊሆን ይችላል ከሱም የሚወጣ ካርቦን ዳይኦክሳይድ ወደ አትሞስፌር በተለቀቀ ቁጥር የካርቦን ዳይኦክሳይድ ኮንሰንትሬሽን እንዲጨምር ይሆናል ማለት ነው። በአጠቃላይ እንግዲህ እነዚህ አትሞስፌሪክ ኤርን ኮንታሚኔት የሚያደርጉ ወይም የሚበክሉ በካዮች which are called air pollutant ይባላሉ ማለት ነው። ከነዚህም መካከል ለምሳሌ ሰልፈር ዳይኦክሳይድ አለን፣ ካርበን ሞኖክሳይድ አለን፣ ናይትሮጅን ኦክሳይድ፣ ፓርቲኩሌትስ ኤንድ ፖለን። እነዚህ እንግዲህ ከምን ይመደባሉ? ከኤር ፖሉታንት ይመደባሉ ማለት ነው። In air there are more than one kind of oxides of nitrogen አለ። ያም ምን ይባላል? ናይትሮጅን ሞኖክሳይድ እና ናይትሮጅን ዳይኦክሳይድ የሚባሉ የናይትሮጅን ኦክሳይዶች አሉ ማለት ነው። Okay, and air pollutant do not originate from the same source. For example, particulate may escape from the air during the road construction and from different factories and other human activity. Okay, እንግዲህ በካዎች ከአንድ ቦታ ብቻ አይደለም የሚነሱት ከተለያየ ቦታ ነው። ለምሳሌ ፓርቲኩሌት የሚባሉት ነገሮች ልክ እንደ ደስት ፓርቲክል ናቸው። የሚነሱት በመንገድ ስራ ጊዜ የሚነሳው አቧራ አለ ወይም ከተለያዩ ፋክተሪዎች የሚወጡ ጋዞች አሉ ወይም የሰው ልጅ የዕለት ተዕለት ተግባር ላይ የሚፈጠሩ ጋዞች አሉ ማለት ነው። ሶ እነዚህ እንዳጠቃላይ which are called air pollutant ይባላሉ። አትሞስፌሪክ አየሩን ኮንታሚኔት ያደርጉና ለኤር ፖሉሽን ያጋልጣሉ ማለት ነው። So the next is effect of air pollutant. What are the effect of air pollutant? Air pollutant produce different effects on the environment. Okay,
they produce different effects. They can harm the lives of animals and plants directly or indirectly. Some air pollutants are responsible for acidic rain, while others affect breathing, cause cough or irritation to the lung, bring about ozone depletion and many other effects may be occur. እንግዲህ ምንድነው እነዚህ በካዎች በአካባቢያችን ላይ ከፍተኛ የሆነ ተጽዕኖ ያደርሳሉ ነው የሚለን። ከፍተኛ የሆነ ተጽዕኖ ያደርሳሉ። ምን ሊጎዱ ይችላሉ? እንስሳትንና ፕላንቶችን ወይም እጽዋቶችን አይዘር በቀጥተኛ መንገድ ወይም በቀጥተኛ መንገድ ጉዳት ሊያደርሱባቸው ይችላሉ ማለት ነው። in addition to that እንግዲህ እነዚህ በካዎች ለአሲዲክ ሬን መፈጠር ምክንያት ናቸው። ለብሪዚንግ ራሱ ለስርዓተ ተንፈሳም ችግር ሊያጋልጡ ይችላሉ። ልክ እንደ ሳል ወይም ጉንፋን እንዲዘን ያደርጋሉ ወይም የሳምባ ወይም የስርዓተ ተንፈሳ ስርዓታችን እንዲበላሽ ያደርጋሉ። in addition to that ደግሞ የኦዞን መሸንቆርም ሊያስከትሉ ይችላሉ ማለት ነው። so those are some effect of air pollutant. Okay, and the other is global warming. Global warming also is the effect of those pollutants. የነዚህ ፖሊታንት አንደኛውና ዋነኛው ኢፌክት እንግዲህ global warming ነው። so what is global warming? Carbon dioxide occurs in the air as a result of a natural process such as respiration, decay, and decomposition of organic matter. Okay, እንግዲህ carbon dioxide 0.04% by volume ይዟል የአትሞስፌሪክ አየር። so naturally occur የሚያደርገው በየት ፕሮሰስ ነው? በሪስፓይሬሽን፣ በዲኬይ ኤንድ ዲኮምፖዚሽን ኦፍ ኦርጋኒክ ማተር ማለት ነው። ያ ማለት ሪስፓይሬሽን ስንል በስርዓተ ትንፈሳችን ላይ ኦክሲጅንን ተጠቅመን ካርበን ዳይኦክሳይድን ነው የምንለቀው። so የካርበን ዳይኦክሳይድ አንደኛ ከእንስሳቶች የሚለቀቅ ካርበን ዳይኦክሳይድ አለ። ሁለተኛ ደግሞ decay and decomposition of organic matter ያ ማለት ከቅሪተ አካላት ከእንስሳቶች ቅሪተ አካል ሊሆን ይችላል ወይም ከእጽዋቶች ቅሪተ አካል ዲኮምፖዝ ሲሆን ካርበን ዳይኦክሳይድ also ፕሮዲዩስ ይደረጋል ከዛ ነገር። so ይሄ እንዳለ ሆኖ almost 0.04%ን ይይዛል ማለት ነው። Besides this, human activity that involves the combustion of new mineral, coals and petroleum have resulted in the significant increase of the concentration of carbon dioxide in the atmospheric air ይለናል። ያ ማለት ምን ማለት ነው? እንግዲህ ከዚህ በተጨማሪ ያ ማለት ከሪስፓይሬሽን ከዲኬይ እና ዲኮምፖዚሽን ወይም ከናቹራል ፕሮሰሱ በተጨማሪ እኛ ሰዎች ከዕለት ተዕለት ከምንሰራው ተግባራችን የተነሳ ምን ይላል? ካርበን ዳይኦክሳይድን ወደ አትሞስፌር የመጨመር እንትናችን ከፍ ያለ ነው ማለት ነው። ለምሳሌ ሚነራሎችን እና ፔትሮሊየሞችን ኮምፖዝ ስናደርግ ምን ይላል? ካርበን ዳይኦክሳይድ ፕሮዲዩስ ያደርጋል ማለት ነው። ይህ ካርበን ዳይኦክሳይድ ደግሞ ወደ አትሞስፌር በተለቀቀ ቁጥር የካርበን ዳይኦክሳይድ ኮንሰንትሬሽን ኢንክሪዝ እያደረገ ይመጣል ማለት ነው። so the increase in the amount of carbon dioxide in the atmospheric air results global warming ወይም global warming ማለት ነው the increase in the average temperature of our planet or the average temperature of the earth ማለት ነው። የመሬት ልክ ሙቀት መጨመር በአጭሩ which is called global warming እንለዋለን ማለት ነው። so what is the relationship between the amount of carbon dioxide in the atmosphere and the global warming? relationshipን ስናይ global warming እና carbon dioxide it has a direct relationship. That means if the concentration of carbon dioxide increase, global warming also increase ማለት ነው። Our planet the Earth gets heat from the radiation of the sun. This is obvious. ያ ማለት እንግዲህ እኛ ፀሐይ የምናገኘው ምን ነው? ብርሃን የምናገኘው ወይም ሙቀት የምናገኘው ከየት ነው? ቀጥታ ከፀሐይ እንደሆነ ይታወቃል። through radiation ማለት ነው። so the Earth absorbs some part of the radiation from the sun and reflect some part of it back to the space. However, a certain gaseous substance in the upper atmospheric like carbon dioxide and water vapor absorbs the reflected radiation of heat from the Earth, behaving like a glass in greenhouse. Okay, so the carbon dioxide and water vapor are called greenhouse gas እንላቸዋለን። እንግዲህ አስቡ መሬት ሙቀትን የምታገኘው ከፀሐይ ነው ብለናል። የፀሐይ ሙቀት ውስጣዊዋ 15000 ዲግሪ ሴንቲግሬድ ውጫዊዋ ደግሞ 6000 ዲግሪ ሴንቲግሬድ ነው። 6000 ዲግሪ ሴንቲግሬድ ቀጥታ ወደ መሬት አይመጣም because ኦዞን ላየር አለ።
ኦኬ ሶ በዛ ምክንያት የተወሰነ ፓርት ነው ወደ መሬት የሚመጣው። ወደ መሬት ከመጣ በኋላ in the atmosphere ዋተር ቫፐር እና ካርበን ዳይኦክሳይድ አለ። ከመሬት ላይ አርፎ ያ ሙቀት ሪፍሌክት አድርጎ ተመልሶ ወደ ስፔስ ሲሄድ እነዚህ ግሪን ሃውስ ጋዝስ ዛት ኢዝ ካርበን ዳይኦክሳይድ ኤንድ ዋተር ቫፐር ምንላቸው አብዞርብ ያደርጉታል ይሄንን ሙቀት ማለት ነው። አብዞርብ አድርገው ምንድነው የሚያደርጉት? የመሬትን ልክ ሙቀት ማመጣጠን ነው ወይም ቀዝቃዛ እንዳይሆን እንዲሞቅ ማድረግ ነው። ኦኬ ምንድነው የሚለው the absorption of the reflected radiation by carbon dioxide and water ምን እንለዋለን? ግሪን ሃውስ ኢፌክት እንለዋለን። ኢፌክቱ ነው አብዞርብ ማድረጉ ኢፌክቱ ነው። ወጣቻል ሪፍሌክት የሆነውን ሙቀት አብዞርብ ሲያደርጉት the absorption is called simply greenhouse effect እንለዋለን። so የኢፌክት ለምንድን ነው የሚያገለግል? essential for rising the temperature of the earth to a level where life is able to live እንግዲህ ሙቀት ለህይወት በጣም አስፈላጊ ነገር ነው። ስለዚህ ያን ቴምፕሬቸር ለማመጣጠን ይጠቅመናል። especially እንግዲህ room temperature ምንለው ወይም ordinary temperature ምንለው 20 ዲግሪ ሴንቲግሬድ ነው። አሁን የመሬት አቬሬጅ ሊካ ሙቀት ምንለው 20 ዲግሪ ሴንቲግሬድ ነው። ያ ማለት እንግዲህ 20 ዲግሪ ሴንቲግሬድ እንዲሆን የሚያደርገው ማን ነው? ግሪን ሃውስ ኢፌክቱ ነው ወይም ግሪን ሃውስ ጋዞች ከመሬት ላይ ሪፍሌክት ሆኖ የሚሄደውን ሙቀት አብዞርብ በማድረግ መሬት እንድትሞቅ ማድረግ ነው። ኦኬ ነገር ግን የካርበን ዳይኦክሳይድ ልቀት በጨመረ ቁጥር ኦኬ የካርበን ዳይኦክሳይድ ኮንሰንትሬሽኑ ኢንክሪዝ ያደርግና ሞር ሂትን አብዞርብ የማድረግ ፕሮባቢሊቲ እየጨመረ ይመጣል። ሞር ሂት አብዞርብ ተደረገ ማለት ምን ማለት ነው? ከፍተኛ የሆነ ሙቀት በምድራችን ላይ እንዲኖር ያደርጋል ማለት ነው። ከፍተኛ የሆነ ሙቀት ተከሰተ ማለት ደግሞ ምን ማለት ነው? ግሎባል ዋርሚንግ ተከሰተ ማለት ነው። ግሎባል ዋርሚንግ እንግዲህ ቀጥታ የመሬት መሞቅ ሙቀቱ አይደለም እኛን ቀጥታ የሚያጠቃን። አንድ ነገር እዚህ ላይ ማወቅ ያለባችሁ ግሎባል ዋርሚንግ ለምሳሌ የመሬት ልክ ሙቀት ከ20 ዲግሪ ሴንቲግሬድ በላይ ሆነ እንበል 50 60 70 እያለ እየጨመረ ይምጣ። ይህ ሙቀት አይደለም ቀጥታኛን የሚያጠቃን። ይህ ሙቀት ግን ምንድነው የሚያደርገው? በዋልታዎች አካባቢ ያለ ከፍተኛ የሆነ ግግር በረዶ አለ። ኦኬ ከፍተኛ የሆነ ግግር በረዶ አለ። ይሄ ግግር በረዶ የሚያገለግለው ለምንድነው? ፀሐይን የመጣውን ፀሐይ በማንጸባረቅ እንግዲህ ነጭ ነገር ኢሚተር ነው። ኢሚተር ብላክ የሚባል ደግሞ ጥቁር ነገር አብዞርበር ነው። ያ ማለት ላይትን ወይም ሙቀትን አብዞርብ ያደርጋል። ብላክ የሆነ ማተር ወይም ብላክ ማተር እንለዋለን። ዋይት ማተር ከሆነ ደግሞ ሪፍሌክት ያደርጋል። ስለዚህ at the pole of the earth ያለው ከፍተኛ የሆነ የበረዶ ክምችት ምን ያደርግልናል? ሪፍሌክት በማድረግ ብርሃን ወይም ሙቀትን ሪፍሌክት በማድረግ ነው የሚረዳን። ነገር ግን የመሬት ልክ ሙቀት ወይም ግሎባል ዋርሚንግ ከተከሰተ የበረዶ ይቀልጥና ዓለምን ምን ይላታል? ይውጣታል ማለት ነው። ሶ ግሎባል ዋርሚንግ ከፍተኛ ከሆነ የሚያጠቀው በውሃ ብዛት ነው። ያ ማለት በበረዶ ቅልጠት እንጂ ቀጥታ ሙቀቱ ሊቪንግ ቲንጎችን አያጠቃም ማለት ነው። ሶ በዚህ መልኩ ልትረዱት ይገባል ማለት ነው። እንግዲህ ስለ አየር አጠቃላይ ይህን ይመስላል። ስለ ፖሊዩሽኑም ስለ ግሎባል ዋርሚንጉም አሁን ደግሞ ስለ ዋተር እናያለን ማለት ነው። እንግዲህ hardness of water is the first topic under water. So water may be divided into that is soft water and hard water ብለን እንከፍለዋለን። So soft water and hard water of softness and hardness of a water is related to the ability of the water to form lather with soap. እንግዲህ ውሃን ሶፍት ዋተር እና ሃርድ ዋተር ብለን በሁለት የከፈልንበት ዋነኛው ምክንያት ምንን መሰረት አድርገን ነው? በውሃን በሳሙና ወይም ሳሙናን በውሃ ውስጥ ስናሟሟው ወይም ስናገናኘው ላዘር ወይም አረፋ የመፍጠር ያለ መፍጠር ፕሮባቢሊቲ ነው። ላዘር ፕሮዲዩስ ካደረገ that water is called soft water እንለዋለን። አረፋ ካልፈጠረ ግን ሃርድ ዋተር ነው እንለዋለን። So the water that form lather readily with soap is called soft water. When soap dissolves in a soft water lather may be immediately form ሊሆን ይችላል። The water that doesn't readily form lather with soap is called hard water እንለዋለን። ስለዚህ ሃርድ ዋተር እና ሶፍት ዋተር ምንድነው ተብለው ተጠየቀ። ሶፍት ዋተር በቀጥታ በሳሙና
ጋር ግንኙነት ሲያደርግ ወይም ሳሙናን በውሃ ስናሟሞ አረፋ መፍጠር ከቻለ ነገር ግን አረፋ መፍጠር ካልቻለ ሃርድ ዋተር ነው እንለዋለን ማለት ነው። ኤግዛምፕል ኦፍ ሶፍት ዋተር የዝናብ ውሃ አለ ሬን ዋተር የምንለው ማለት ነው። ሃርድ ዋተር ደግሞ የስትሪም ወይም የምንጭ ውሃ ሃርድ ዋተር እንለዋለን ማለት ነው። when a soap is hard water, when a soap dissolves in a hard water, laser may not be formed immediately. For a hard water to form laser, enough soap must be dissolved in it. Okay, hard water እንግዲህ ሌዘር ለመፍጠር ምን ሆነ አለበት? ኢናፍ የሆነ በቂ የሆነ ወይም ልክ በርከት ያለ ሶፕ ሊያስፈልገን ይችላል ማለት ነው። በትንሽዬ ሶፕ አረፋ መፍጠር አይችልም። Hardness of water is caused by the presence of a certain calcium and magnesium salt dissolved in it. Salt dissolved in water as rainy water collects on the ground and flows through rock such as limestone or calcium carbonate and dolomite. Okay? ስለዚህ እንዳጠቃላይ ምንድነው የሚለን ሃርድ ዋተር የማያኮርፍበት ምክንያት ወይም አረፋ የማይፈጥርበት ዋነኛ ምክንያቱ ምንድነው? ማግኒዥየም እና ካልሲየም የተባሉ ሳልቶችን ስለያዘ ማለት ነው። ኦኬ ስፔሻሊ የስትሪም ዋተር ወይም የምንጭ ውሃ እነዚህን ኤሌመንቶች ይዟል ማለት ነው፣ ካልሲየም እና ማግኒዥየም። ነገር ግን የዝናብ ውሃ ከሆነ ከዚህ ነገር ነፃ ነው፣ በቀላሉ መኩረፍ ይችላል ማለት ነው። So hard water doesn't form a laser more rapidly with soap due to the reaction of calcium and magnesium ion with soap. Okay, and form insoluble scum. አሁን ምንድነው እንግዲህ ሃርድ ዋተር የማይኮርፍበት ዋነኛ ምክንያት ካልሲየም አዮን እና ማግኒዥየም አዮን ከምኑ ጋር ሪያክት ስለሚያደርጉ ነው? ከሶፑ ጋር ወይም ከሳሙናው ጋር ሪያክሽን ይፈጥሩና ኢንሶሉብል የሆነ ስከም ይፈጠራል። ስከም ማለት እንግዲህ ምን ማለት ነው? ስፔሻሊ ሻወር ቤት ወይም ቶይሌት ላይ ሴራሚክሱ ወደ ሌላ ከለር ወይ ወደ ግሬ ከለር እንዲቀየር ያደረገው የሆነ ቆሻሻ ነገር ነው፣ which is called scum እንለዋለን። ኦኬ ኢንሶሉብል ነው፣ ኢንሶሉብል። ስለዚህ እሱን ነገር ይፈጥራል። በዛ ምክንያት ምን አይፈጠርም? ሌዘር አይፈጠርም። So hard water can be formed laser after the reaction between the ion and the soap is complete. እንግዲህ የሪያክሽን ኮምፕሌት ካደረገ በኋላ ነው ያ ሳሙና ሊኮርፍልን የሚችለው ወይም አረፋ ሊፈጥርልን የሚችለው ነው የሚለን ማለት ነው። Is the hardness in all sample of hard water of the same type ይለናል። it really is not ነው የሚለው እንግዲህ አይደለም። ኦኬ water hardness can be classified as a temporary and permanent hardness ብለን ልንከፍለው እንችላለን። so እዚህ ላይ ያለ እንግዲህ one type of hard water አለ ወይ አይነት ነው የሚጠይቀን አይደለም። ቴምፖራሪ ሃርድነስ እና ፐርማነንት ሃርድነስ ብለን ሃርድነስን ለሁለት እንከፍለዋለን። ቴምፖራሪ ሃርድነስ የምንለው water is caused by the presence of dissolved calcium hydrocarbonate ወይም calcium bicarbonate የተባለ ኮምፓውንድ ሲይዝ ወይም ማግኒዥየም ባይካርቦኔት ወይ ሃይድሮካርቦኔትን ሲይዝ the water is said to be temporary hard water እንለዋለን። ነገር ግን ፐርማነንት ሃርድ ዋተር የምንለው ደግሞ ምንን ሲይዝ ነው? ልክ ካልሲየም ክሎራይድን፣ ማግኒዥየም ክሎራይድን እንዲሁም ካልሲየም ሳልፌት እና ማግኒዥየም ሳልፌት የተባሉ ሳልቶችን ከያዘ the water is said to be permanently hard ይባላል ማለት ነው። ኦኬ ሶ የሁለቱን ዲፈረንስ እንግዲህ የቴምፖራሪ ከሆነ ምንድነው ካልሲየም ባይካርቦኔት እና ማግኒዥየም ባይካርቦኔት ነው የሚይዘው። ወይራስ ፐርማነንት ሆነ ደግሞ እነዚህን የክሎሪን ሳልቶችን with ማግኒዥየም እና ካልሲየም ማለት ነው እንዲሁም ሳልፌቶችን የማግኒዥየም እና ካልሲየም ሳልፌትን ሲይዝ the water is said to be permanent hard ነው እንለዋለን ማለት ነው። the other topic is softening of water. Softening of water. Water እንግዲህ ሶፍት የማድረግ ፕሮሰስ ነው softening. So the process of removing hardness of water is called softening of water. The process primarily involves the removal of calcium ion and magnesium ion from the water that are the cause of hardness. እንግዲህ cause of hardness የምንላቸው ምንድናቸው ብለናል? ማግኒዥየም አዮን እና ካልሲየም አዮን መኖራቸው። እነዚህ አዮኖች ደግሞ ከሶፑ ጋር ሪያክሽን በመፍጠር ኢንሶሉብል እስከመፍጠራቸው ዋተሩን ሃርድ እንዲሆን እና ሌዘር እንዳይፈጠር ያደርጋል ብለናል። ኦኬ ስለዚህ ሶፍት ለማድረግ ምን ማድረግ ነው? እነዚህን አዮኖች ማስወገድ ነው።
ማግኒዥየም እና ካልሲየም አዮኖችን ሪሙቭ ማድረግ is the method of making the water into changing the water from hard to soft ማለት ነው። So temporary hardness can be removed by boiling. Look, boiling እንግዲህ one method of temporary hardening hardness remove ለማድረግ የምንጠቀምበት ሜተድ ነው። When temporary hardness water is boiled, carbon dioxide gases give off and soluble calcium hydrocarbonate is converted into insoluble solid calcium carbonate. This can be shown in the following reaction ይላሉ። ይህን reaction እንመልከተው። calcium bicarbonate in aqueous form አለ ወይም calcium hydrocarbonate ማለት ነው። So ሂት ስናደርገው ወይም ከፍተኛ የሆነ ሙቀት ስናስጠጋበት ወይም ስናጋልጠው ምን ይሆናል? ካልሲየም ካርቦኔት in solid state which is insoluble ነው እና ካርቦን ዳይኦክሳይድ በጋዝ ፎርም እንዲሁም ዋተር በሊኩዊድ ፎርም ፕሮዲዩስ ይደረጋል ማለት ነው። ኦኬ እንግዲህ ምን አደረግነው? ስናፈላው ማለት ነው ባጭሩ ሃርድ ዋተርን ያ ማለት ቴምፖራሪ እዚህ ላይ ማግኒዥየም ባይካርቦኔትም ሊሆን ይችላል ወይም ካልሲየም ካርቦኔት ሊሆን ይችላል። ይህን የያዘ ዋተር ከሆነ ቴምፖራሪ ሃርድ ዋተር ነው የምንለው። ፐርማነንት ሃርድ ዋተር የምንለው ግን ማግኒዥየም ክሎራይድ እና ካልሲየም ክሎራይድ እንዲሁም ማግኒዥየም ሳልፌት እና ካልሲየም ሳልፌትን ከያዘ ነው ፐርማነንትሊ ሃርድ ነው የምንለው። ይሄን ከያዘ ግን ቴምፖራሪ ሃርድ ዋተር ነው የምንለው ማለት ነው። So ምንድነው የሚለን? When a temporary hard water is boiled, the soluble calcium hydrocarbonate changes to insoluble solid calcium carbonate. The insoluble solid calcium carbonate settle down to the bottom of the material into which the water is boiled. አሁን insoluble የተባለው ካልሲየም ካርቦኔት ወይም ይሄ ሳልት እንዴት ይሆናል መሰላችሁ? ከምናፈላበት ማቴሪያል እስር ላይ ይደልላል ወይም ከስር ላይ ይቀመጣል ማለት ነው። ኦኬ ለምሳሌ በካትል ወይም በማንቆርቆሪያ ወይም በበራድ ከሆነ የምናፈላው ወይም በቦይለር ከሆነ የምናፈላው እስር ላይ ይቀመጣል። ያ ስር የሚቀመጠው ነገር ምን ይባላል? ላይም ስኬል ይባላል። ላይም ስኬል So lime scale is a bad conductor of heat and waste fuel ይለናል። እንግዲህ ቦይለር ካላችሁ ወይም በራድን ካያችሁት ተወደ ውስጥ በኩል እስር ላይ የሆነ የቆሸሸ ነገር አለ። ከበራዱ ውጭ ሆነ ማለት በራዱ ከተሰራበት ማቴሪያል ውጭ ሆነ። እንግዲህ በራዱ ኖርማሊ ወይም ቦይለሩ የተሰራው ከብረት ነው። ነገር ግን ወለሉ ላይ በራዱ ወለል ላይ ወይም ቦይለሩ ወለል ላይ የሆነ የገገረ ነገር አለ። የገገረ ነገር የተቀመጠ እስር ላይ የደለለ ማለት ነው። ያ ምን ይባላል? ላይም ስኬል ይባላል። እሱ ምንድነው እንግዲህ ካልሲየም ካርቦኔት ነው። ካልሲየም ካርቦኔት ዋተር ሃርድ ዋተር ቦይል ሲደረግ ሳትል ዳውን እየሆነ የሚቀመጥ ነው። ይሄ ደግሞ ፑር የሆነ ኮንዳክተር ወይም ባድ ኮንዳክተር ስለሆነ በቶሎ የምንፈልገውን ነገር አያፈላልንም ወይም እንደ ከል ሆኖ ስለሚያገለግል ከፍተኛ የሆነ ፊውል ዌስት ያደርግብናል ነው የሚለን ማለት ነው። እንደ አጠቃላይ ላይም ስኬል እንግዲህ በራድ ላይ ወይም ቦይለር ላይ ማየት እንችላለን ከስር በኩል ማለት ነው። ስፔሻሊ ቦይለር ካላችሁ ቦይለር ላይ ማየት ትችላላችሁ። እሱን ላይም ስኬል እንለዋለን ማለት ነው። So boiling does not remove permanent hardness of water. እንግዲህ ቦይሊንግ የሚያገለግለን ለቴምፖራሪ hardness of water እንጂ ለፐርማነንት አያገለግለንም። Whenever we dissolve soap into hard water, there is a formation of insoluble solid called scum. እንግዲህ በቴምፖራሪ ሃርድነስ ጊዜ ዋተሩን ቦይል ስናደርገው ምንድነው የሚፈጠረው ብለናል? ላይም ስኬል ይፈጠራል on the surface of the boiler ወይም the kettle ሊሆን ይችላል። ላይም ስኬል ይፈጠራል። በፐርማነንት ሃርድነስ ጊዜ ግን ምንድነው የሚፈጠረው? እስከም ይፈጠራል። እስከም ማለት እንግዲህ የማግኒዥየም እና ካልሲየም አዮን ከሶፑ ጋር የሚፈጥሩት ሪአክሽን at the result እስከም ነው የሚፈጥረው። እስከም እንግዲህ ቶይሌት ላይ ብዙ ጊዜ ማየት ትችላላችሁ ወይም ሻወር ላይ ነው። ብዙ ጊዜ ሻወር ቤት ላይ ሴራሚክሱ ሌላ ከለር እንዲኖረው የሚያደርግ ኢንሶሊብል ነው። አጽድተ ነው ራሱ ላይ ለቅ ይችላል። ኦኬ ሶ ያን ምን እንለዋለን? እስከም እንለዋለን። how can scum form when soap dissolve in hard water? ኦኬ እንዴት ነው ሊፈጠረው የሚችል ስካምስ? soap contain a compound called sodium citrate የሚባል ኮምፓውንድ ይዟል። እንግዲህ ሳሙና
ከዚህ ኮምፓውንድ ነው ሳሙና የሚሰራው። so when soap dissolve in water it split apart into straight ion okay ዲዞልቭ ሲሆን እንግዲህ ሳሙና በውሃ ዲዞልቭ ስናደርገው ይህን ሁለቱን አዮኖች ይሰጡናል። ያ ማለት straight ion and sodium ion ይሰጠናል። so the straight ion react with ወይም ከካልሲየም ወይም ከማግኒዥየም አዮን ጋር ሪአክት ያደርግና ምን ይፈጥራል ማለት ነው? እስከም ይፈጠራል ማለት ነው። ስለዚህ እስከም የምንለው ማን ነው ማለት ነው? ካልሲየም ስትሬት ወይም ማግኒዥየም ስትሬት which is called እስከም ይባላል ማለት ነው። okay insoluble ነው። For hard water containing calcium ion, the formation of scum is shown by the equation. Look at this equation. For example, there is a calcium ion here plus a citrate ion. Okay. Then ምን ይፈጥራል? scum, which is calcium citrate. ወይም እዚህ ላይ ማግኒዥየም አዮን ከሆነ ደግሞ ማግኒዥየም citrate. Anyways ሁለቱም ከስካም ይመደባሉ ማለት ነው። In order to remove permanent hardness, the calcium or magnesium ion must be removed by precipitation using washing soda or sodium carbonate. Okay, sodium carbonate በመጠቀም የሃርድ ዋተርን ወደ ሶፍት ዋተር መቀየር እንችላለን ማለት ነው። ወይም permanent የሆነን ሃርድ ዋተር መቀየር እንችላለን ማለት ነው። Here precipitation refers to the formation of an insoluble solid substance that settle down in the bottom of the container. አሁን precipitation ያልነው እንግዲህ ልክ ቀደም ላይ ላይም ስኬል ያልነው አይነት ማለት ነው። እንደዚህ አይነት ነገር እንዲፈጥር በማድረግ ዋተሩን ወደ ሶፍትነት መቀየር እንችላለን ማለት ነው። When sodium carbonate dissolve in water, it splits apart into sodium ion እና carbonate ion split ያደርጋል ለሁለት ወይም ዲኮምፖዝ ያደርጋል ማለት ነው ባጭሩ። The carbonate ion ማለት ይሄ CO3 አዮኑ react with calcium and magnesium in the hard water and form insoluble calcium carbonate ወይም magnesium carbonateን ምን ያደርጋል? ይፈጥራል ማለት ነው። ኦኬ ስለዚህ magnesium carbonate ወይም calcium carbonate ደግሞ እንደ ላይም ስኬል ሆኖ ወይም precipitation ሆኖ ከኮንቴነሩ አይዘር ቦይለር ሊሆን ይችላል or ከተል ሊሆን ይችላል ስሩ ላይ ይደልላል ወይም ሳትል ዳውን ያደርጋል ማለት ነው። ስለዚህ በዛ ፎርም ሃርድነሱን ሪሙቭ ማድረግ እንችላለን። ሪአክሽኑ እንደምታዩት ነው። ካልሲየም አዮን ከካርቦኔት አዮን ጋር ሪአክት ሲያደርግ ካልሲየም ካርቦኔት in the solid form and which is insoluble in water ማለት ነው። ይህን ፎርም ያደርግልንና ከኮንቴነሩ ስር ይቀመጣል። ዋተሩ ወደ ሶፍትነት መቀየር ይችላል ይለናል እንግዲህ። And the next topic is water pollution. Like air pollution, ስለ air pollution ስናወራ እንደነበረው ሁላ ዋተርን ፖሊዩት ይደረጋል ወይም ይበከላል። Okay, so water pollution is the decrease in the quality of water caused by discharging of solid or liquid waste into it. እንግዲህ የውሃ ኳሊቲ ወይም ጥራት ተቀነሰ ምን እንለዋለን? ፖሊዩት ሆኗል እንለዋለን ወይም ዋተር ፖሊዩሽን ተከስቷል እንላለን። ኦኬ ሶ ፖሊዩት የሚደረገው ደግሞ ምንድነው? በሶሊድ ወይም በሊኩዊድ ዌስቶች አማካኝነት ነው ማለት ነው። ሶ polluted water contains substance that affect the living of animal and plant or damage property. ኦኬ ሶ ፖሊዩት ተደረገ የውሃ ምንን ሊያጠቃ ይችላል? አጠቃላይ ሊቪንግ ቲንግ ዋተርን የሚጠቀም በሙሉ ሊያጠፋ ይችላል። that is animal እና ፕላንትን ማለት ነው። ሊወድም ይችላል ማለት ነው። The harmful substances that affect the living of animals and plants are called water pollutant ወይም የውሃ በካዮች እንላቸዋለን ማለት ነው። እነዚህ እንግዲህ ከፍተኛ ጉዳት ሊያደርሱ የሚችሉ ሰብስታንሶችን ማለት ነው። and the major water pollutant የምንላቸው most of the time በሶስት ከፍሎ ነው እዚህ ያመጣቸው domestic waste, agricultural chemical and industrial waste ብሎ ለሶስት ይከፍላቸዋል። Domestic waste ማለት it refers to solid or liquid material we discharge into the water of river or stream, lake or ocean. Okay, so ወደ ውሃ የሚለቀቁ ማንኛውም ሶሊድ ሊሆን ይችላል ሊኩዊድ ሊሆን ይችላል ውሃ ሊበክል የሚችል ነገር which is called domestic waste. So the water which we discharge into a water source is not pure. Okay, so for example a switch that originated from the washing of clothes containing detergent and variety of dirts. assume ልብስ እያጠብን ነው ብንል ስናጠብ እንግዲህ
ከልብሱ ላይ የሚወጣ ብዙ ቆሻሻ አለ። in addition to that ዲተርጀንት አለ። ዲተርጀንት ማለት ለማጽጃነት የምንጠቀምበት ማለት ነው። ልብሳችንን ለማጽዳነት የምንጠቀምበት ነገር። በአጭሩ ልብሳችንን ካጠብን በኋላ የምንደፋው ውሃ that is not pure. so ስዌጁ ቆሻሻ ነው። ያ ቀጥታ ወዴት ይሄዳል ማለት ነው? ወደ ዋተር ሶርሶች ሊሄድ ይችላል። አይዘር ኦሽን ሊሆን ይችላል ኦር ሌክ ወይም ስትሪም ሊሆን ይችላል ወይም ሪቨር ሊሆን ይችላል ማለት ነው። ሶ ባጭሩ ምን አደረግ ነው? ያን ውሃ በከል ነው ማለት ነው። Other source of water pollution includes water runoff from a field carrying fertilizer that have not been absorbed by plants together with other agricultural chemicals such as herbicide, pesticide which exist as a residue on the soil ይለናል። እዚህ ደግሞ ምንድነው አግሪካልቸር ኬሚካል የምንላቸው ደግሞ ልክ በፈርቲላይዘር ፎርም ሊሆን ይችላል ኦር በአረም መርጫ ወይም በአረም መድኃኒት ሊሆን ይችላል ወይም ኢንሴክቲሳይድ የምንለው ጸረ ተባዮችን ለማጥፋት የምንጠቀምበት ኬሚካል ሊሆን ይችላል። ኤኒሃው አግሪካልቸር ላይ የምንጠቀምባቸው አጠቃላይ ኬሚካሎች ፊልዱ ላይ ተረጭተው ከሆነ እና ከፍተኛ የሆነ ዝናብ ቢዘንብ በጎርፍ አማካኝነት ያንን ኬሚካል ይዞት ወደ ውሃማ አካላት ይገባል። ያ ማለት ወደ ሪቨር ይገባል። ኦኬ በዛ ጊዜ ወደዛ ያንን ኬሚካል ይዞት ገባ ማለት በአጭሩ ምን ሆነ ማለት ነው? ያ ውሃ ተበከለ ማለት ነው። ሶ አግሪካልቸራል ኬሚካል እንዴት ውሃን ፖሊት ያደርጋል የሚለው በዛ አይነት መንገድ ነው። ቀጥታ ኬሚካሉ እጽዋቱ ላይ ወይም ምኑ ጋር ልበላችሁ ክሮፑ ላይ ተተረጨ በኋላ ወደ ዝናብ ቢዘንብ ቀጥታ በጎርፍ አማካኝነት ወደ ውሃማ አካላት ይዞት ይገባና ይበክለዋል ማለት ነው። This excessive use of chemical fertilizer in the agriculture is one of the cause of water pollution ይለናል። መጨረሻ ላይ ኢንዱስትሪያል ዌስት የምንለው ደግሞ such as liquid waste from the factory are other source of water pollution. The liquid waste from the factory may contain acid residue ሊሆን ይችላል፣ heavy metal ion ሊሆን ይችላል or other harmful chemical ሊሆን ይችላል። እንግዲህ ኢንዱስትሪያል ዌስት የምንለው ኢንዱስትሪዎች ላይ ከፍተኛ የሆነ ዌስት ፓርቲክሎች አሉ ከፋክተሪዎች የሚወጡ ማለት ነው። ለምሳሌ አሲዲክ ሬዚዱ ሊሆን ይችላል ወይም አሲድ ዝቃጭ ሊሆን ይችላል። የሜታል አዮኖች ሊሆኑ ይችላሉ። ኤኒዌይስ ብዙ ተጨማሪ ሃርምፉል ኬሚካሎች አሉ። እነዚህ ኬሚካሎች ወደ ውሃማ አካላት ያለ ጥንቃቄ ሲለቀቁ ውሃችንን ምን ያደርጉታል ማለት ነው? ፖሊዩት ያደርጉታል እንደማለት ነው እንግዲህ። ኦኬ ዜን እንግዲህ ውሃችን ተበከለ ካል እንዴት አድርገን ፒዩሪፋይ እናድርገው? ወይም የውሃውን ኳሊቲ እንዴት አድርገን እንጨምረው? Water purification is the removal of contaminants from untreated water to produce water that is pure enough for an intended use. Okay? Purification ማለት ባጭሩ ውሃን ትሪት ማድረግ ወይም የውሃን ንጽህና መጠበቅ ወይም ውሃን ማጽዳት ቆሻሻ የቆሸሸን ውሃ ማጥራት ማለት ነው ባጭሩ። Water treatment describes those processes used to make water fit for desired use. This can include a use of such as drink water, industrial process, medicine, and many other uses ይለናል። እንግዲህ ትሪት የተደረገው ውሃ አጠቃላይ ለምን ሊያገለግል ይችላል? ለመጠጥነት ልንጠቀመው እንችላለን። ኢንዱስትሪያል ላይ ለተለያዩ ፕሮሰሶች ልንጠቀመው እንችላለን። ሜዲካል ፕሮዳክሽን ላይ ንጹህ የሆነ ውሃ ልንጠቀም እንችላለን። ስለዚህ purification is the best thing ማለት ነው። በጣም ጠቃሚ የሆነ ነገር ነው ማለት ነው። So substances that are removed during the process of drinking water treatment include suspended solid ሊሆን ይችላል፣ bacteria, algae, virus, fungi, mineral, sulfur and other chemical pollutant such as fertilizer ሊሆን ይችላል ማለት ነው። እነዚህ ነገሮች እንግዲህ ምንድናቸው? አጠቃላይ ፖሊታንት ይባላሉ። በዋተር ትሪትመንት ጊዜ የሚወገዱ ነገሮች እነዚህ ናቸው ማለት ነው እንዳጠቃላይ። በአጠቃላይ እንግዲህ እንዴት ነው ዋተርን ትሪት የምናደርገው ስንል ሶስት አይነት ትሪትመንት ሜቶዶች አሉ። የመጀመሪያው ፊዚካል ትሪትመንት አለን፣ ኔክስት ኬሚካል ትሪትመንት አለን፣ then there is a biological treatment. The first treatment is which is a physical treatment which involves the process that are carried out causing no chemical or biological change. Okay, ምንም አይነት biological ወይም chemical change ሳይኖር ውሃን ትሪት ማድረግ ተቻለ that kind of treatment is known as physical treatment እንለዋለን ማለት ነው። most of the time this method ሁለት አይነት ትሪትመንቶችን ይዟል፣ ስክሪኒንግ እና ፊልተሪንግ ወይም ፊልትሬሽን የሚሉ ሜቶዶችን ይዟል ማለት ነው። ስክሪኒንግ ማለት is a physical treatment method used to remove large piece of solid
ዌስት ማለት ነው። በጣም ትልቅ የሆነ ሶሊድ ፓርትን በቀላሉ ማስወገድ መቻል which is called screening የሚታየን ነገር ማለት ነው። ከውሃው ላይ ማንሳት screening እንለዋለን። filtration ምንለው ደግሞ is also a physical treatment method mostly used to remove fine suspended particle. Okay, this process the waste is passed through a filter medium to remove a very small solid particle. አሁን screening ምንለው ትልቅ የሆነ ነገር ነው፣ large የሆነ ፒስ ነው። filtration ደግሞ እጅግ በጣም ትንሽ የሆነ ፋይን የሆኑ ማቴሪያሎችን ወይም ፓርቲክሎችን ሪሙቭ የምናደርግበት ሜተድ filtration ወይም ማጣራት እንለዋለን ማለት ነው። ሶ ፊዚካል ትሪትመንት በዚህ መልኩ ማድረግ እንችላለን። ኔክስት ኬሚካል ትሪትመንት። ኬሚካል ትሪትመንት ማለት the addition of chemical to the water to improve its quality። የውሃን ኳሊቲ ለመጨመር መጨመር ነው፣ ኬሚካል መጨመር። ለምሳሌ ክሎሪኔሽን የሚባልና the addition of aluminum sulfate። ክሎሪኔሽን ማለት ነው ባጭሩ ክሎሪን አድ ማድረግ ባክቴሪያን ኪል ለማድረግ ወይም ማዘር ሃርምፉል ማይክሮ ኦርጋኒዝሞችን ለመግደል ምን እንጠቀምበታለን? ክሎሪን ውሃ ላይ እንጨምራለን። ብዙ ጊዜ ክሎሪን ያለው ውሃ የታችሁ ሊሆን ይችላል። የሆነ ከለሩ ይቀየራል፣ ወደ ልክ የሆነ እርሾ የሚመስል ከለር አይነት ይኖረዋል ማለት ነው። ክሎሪን ሲጨመርበት ውሃው ላይ የሚጨመረው ለምንድን ነው? ባክቴሪያዎችን እና ዘር ሃርምፉል የሆኑ ማይክሮ ኦርጋኒዝሞችን ለመግደል የምንጠቀምበት ዋተር ትሪትመንት ሜተድ ነው ማለት ነው። Addition of aluminum sulfate causes a chemical reaction to occur that forms insoluble solid. Okay, this helps the removal of dissolved harmful substance and also improve the clarity of water. So እዚህ ደግሞ ይሄን አድ የምናደርገው ወይም ይሄን ሳልት አድ የምናደርገው ምን ለማድረግ ነው? ኬሚካል ሪያክሽን ፈጥሮ ኢንሶሉብል የሆነውን ሶሊድ ሪሙቭ እንዲደረግ የምናደርግበት ሜተድ which is called addition of aluminum sulfate እንለዋለን። እነዚህ ሁለቱ እንግዲህ የኬሚካል ትሪትመንት ሜተድ ውስጥ የሚጠቃለሉ ናቸው ማለት ነው። ፋይናሊ ሶስተኛው ላይ ያለው እንግዲህ ባዮሎጂካል ትሪትመንት ነው። ባዮሎጂካል ትሪትመንት ደግሞ ምንድነው የሚለው? the method that use microorganisms mostly bacteria to decompose waste substances in the water. okay, ይህ ማለት ነው እንግዲህ ዲኮምፖዝ የሚሆን ፓርቲክል ወይም የሆነ ኮምፓውንድ ውሃ ውስጥ ተቀላቅሎ ቢሆን እሱን ባክቴሪያ ወይም ማይክሮ ኦርጋኒዝምን በመጨመር ዲኮምፖዝ እንዲሆን ማድረግ። ኦኬ due to the action of bacteria ይለናል the waste substance can be converted into carbon dioxide, water and other product. ኦኬ አሁን እንበልና ትልቅ ነገር ውሃ ውስጥ ተቀላቀለ፣ የሆነ በካይ ነገር ባዮሎጂካሊ ትሪት ለማድረግ ከፈለግ ምን እንጨምርበታል? ማይክሮ ኦርጋኒዝም እንጨምርበታል። ማይክሮ ኦርጋኒዝም ምን ያደርገዋል? ያን ሰብስታንስ ዲኮምፖዝ ያደርግና ወደ ካርቦን ዳይኦክሳይድ እና ወደ ዋተር እንዲሁም ማዘር ፕሮዳክቶች ይቀይረዋል ማለት ነው። this method is mostly used in waste water treatment ላይ እንጠቀመዋለን። physical and chemical treatment can be used to treat drink water as well as waste water. waste waterን ትሪት ለማድረግ እንዲሁም ድሪንክ ዋተርን ትሪት ለማድረግ የሚጠጣ ውሃን ትሪት ለማድረግ ፊዚካል እና ኬሚካል ሜትዶችን እንጠቀማለን። እንግዲህ ዌስት ዋተርም ምን ይደረጋል? ትሪት ይደረጋል ከመደፋቱ በፊት። why is necessary to treat waste water ይለናል። ኦኬ or raw sewage before releasing it into lake and river። ወደ ወንዝ ወይም ወደ አጠቃላይ ወደ ውሃማ ቦታዎች ቆሻሻ ውሃን ከመድፋታችን በፊት ያን ውሃ ማጣራቱ ለምንድነው አስፈላጊነቱ? እንደምታውቁት እዚህ ላይ ፊዚካል እና ኬሚካል ትሪትመንት ለምንድነው? ለድሪንኪንግ ዋተር እና ለዌስት ዋተር። ዌስት ዋተር ማለት ወደ ሌክ ወይም ሪቨር ሊለቀቅ ሊደፋ የታሰበ ውሃ ማለት ነው። ትሪት መደረግ ያስፈልገዋል። ሶ ለምን አስፈለገ ነው የሚለን እዚህ ላይ። A very good disposal of waste water is dependent on its treatment prior to disposal. Adequate treatment is necessary to prevent the contamination of receiving water. ለምሳሌ ሌክ ወይም ሪቨር ሊሆን ይችላል። ዌስት ዋተር ትሪትመንት consists of applying a known technology to improve or upgrade the quality of waste water. Most commonly, waste water treatment will involve collecting the wastewater in a center segregated location, then subject into physical, chemical and biological treatment ይለናል። እንግዲህ እንደ አጠቃላይ ምንድነው ዌስት ዋተር ወይም የሆነ የቆሸሸን ውሃ ወደ ሪሲቨሩ ወይም ባጭሩ ሌክ እና ሪቨር ማለት ነው ወደዛ ከመልቀቃችን በፊት ውሃውን ምን ማድረግ አለብን? ትሪት ማድረግ አለብን። either physical or chemical or biological treatment ሜተድ ተጠቅመን ውሃውን ምን ማድረግ አለብን?
ትሪት ማድረግ መቻል አለብን። ለምንድን ነው ትሪት የምናደርገው? ትሪት ሳይደረግ ዌስት ዋተር ከነዚህ ሪሲቨሮች ላይ ወይም ዋተር ቦዲዎች ላይ ለቀቅ ነው ማለት በቀላሉ ያንን ሌክ ወይም ሃይቅ እንዲሁም ሪቨር በከል ማለት ነው። ስለዚህ እንዳይበከል እነዚህን ሜትዶች ተጠቅመን ዌስት ዋተርን ቢፎር ሪሊዚንግ መደረግ አለበት፣ ትሪት መደረግ መቻል አለበት ይለናል ማለት ነው። ኦኬ ሶ the other is እንግዲህ ሶይል ነው። እስካሁን እንግዲህ ስለ ውሃ ነው አጠቃላይ ስናይ የነበረ። ዋተር ፖሊሽን ምንድነው፣ እንዴት ፒዩሪፋይ እናደርጋለን የሚሉ ነገሮችን ስናይ ቆይተናል ማለት ነው። አሁን ደግሞ ስለ ሶይል ወይም ስለ አፈር እናያለን ማለት ነው። ሶ ሶሊድ ሊኩዊድ ኤንድ ጋዝ ኮምፖዚሽን ኮምፖነንትስ ኦፍ ሶይል እንግዲህ የሶይል ኮምፖነንቶች ምን አሉ? ሶሊድ ሊኩዊድ ኤንድ ጋዝ ኮምፖነንቶች አሉን ማለት ነው። Solid is the top layer of the earth in which plant grow. Top layer of the earth. Okay? የመሬት የላይኛው ክፍል እንግዲህ ምንድነው? አፈር ነው። ለምን የሚያገለግለው? ፕላንቶች ግሮ እንዲያደርጉ ነው የሚጠቅመው። So it is a growing medium for growth of plant. The soil provide a plant with stable as well as water and mineral essential for growth of plant. ስለዚህ የሶይል ምን ይዟል ማለት ነው? ዋተርን ይዟል፣ ሚነራልን ይዟል፣ እንዲሁም የተለያዩ ጋዞችን ይዟል። እነዚህ ጋዞች፣ ሚነራሎች እንዲሁም ዋተር ለምንድን ነው የሚያገለግል? ፕላንቱ ግሮ እንዲያደርግ ነው የሚያገለግለው ማለት ነው። ሶ እንግዲህ ሶይል ምን ይዟል? በተለያዩ ፊዚካል ስቴቶች either solid component or liquid component ወይም ጋዝ ኮምፖነንትን ይዟል ማለት ነው። ኦኬ ሶሊድ ኮምፖነንት የምንለው እንግዲህ most of the time mineral and organic matter ወይም ሁመስ የሚባለው ፓርት ነው የሚይዘው። 50% የሚሆነው ቶታል ሶይል ቮሊዩምን ይዛል። እንግዲህ የሶሊዱ ፓርት 50% የሚሆነው፣ ሊኩዊዱ ደግሞ 25% of the total volume of soil ነው የሚይዘው። 25%ን ይዛል። ምን ማለት ነው የያዘው? በዋናነት ዋተር እና ዲዞልቭድ ሚነራሎችን ነው የያዘ ማለት ነው። ኦኬ and ጋዝ የምንለው ደግሞ ጋዝ ኮምፖነንት የምንለው of soil consists of air ነው የያዘው። ኤር በኮምፖዚሽን ስናየው እንግዲህ 78% ናይትሮጅን፣ 21% ኦክሲጅን and 0.05 ካርቦን ዳይኦክሳይድን ባይ ቮሊዩም ይዞልናል። ኦልሞስት ምን ማለት ነው? the composition of air is nearly the same as atmospheric air. የአትሞስፌሪክ አየር እንግዲህ ባይ ቮሊዩም 78 ናይትሮጅን፣ 21% ኦክሲጅን እንዲሁም 0.04 ካርቦን ዳይኦክሳይድ እንደሆነ ይታወቃል። እንግዲህ ከካርቦን ዳይኦክሳይድ በስተቀር ካርቦን ዳይኦክሳይድ 0.05 ነው እዚህ ጋር፣ እዛኛው ጋር ደግሞ 0.04 ነው ማለት ነው። ኦልሞስት ተመሳሳይ ነው የሚለን። እንደምታዩት the percentage of carbon dioxide is slightly higher in solid air than that of atmospheric air ይለናል ማለት ነው። ስለዚህ ከዛ በስተቀር ከአትሞስፌሪክ አየሩ ጋር ተመሳሳይ የሆነ ኤር ኮምፖዚሽን ይዟል ማለት ነው ሶይላችን። ኦኬ ሶ እንግዲህ the next topic ምንድነው የሚሆነው? አሲዲቲ and alkaline soil። ኦኬ አሲዲቲ እንግዲህ ስለ አሲድ እና ስለ ቤዛማነት እንወራለን ማለት ነው ሶይላችን ላይ ወይም አፈራችን ላይ የአሲዲክ ኮንተንት እና የቤዚክ ኮንተንቶች ይኖራሉ ማለት ነው። The nature of soil depends on the material from which it depends, developed. Okay, the minerals it contain and many other factors. Naturally, soil can be acidic ሊሆን ይችላል፣ alkaline ወይም basic ሊሆን ይችላል፣ ወይም neutral ሊሆን ይችላል። ከሶስት አንዱ ነው እንግዲህ ሊሆን የሚችለው ማለት ነው ሶይላችን ወይም አፈራችን እሱን ነው ሊሆን የሚችለው። So acidity or alkalinity of a substance is measured in terms of pH. pH ማለት ነው it is the measure of acidity or alkalinity of a substance including soil. okay ስለዚህ pH ምንድን መለኪያ ነው? የአሲዲቲ ወይም ቤዚሲቲ መለኪያ ነው ማለት ነው። The pH of a substance and that of a soil depends on the concentration of hydrogen ion and that of hydroxide ion. Okay, so for an acidic solution and soil or the concentration of H ion is greater than OH ion ከሆነ ወይም hydrogen ion concentration ከhydroxide ion concentration ከበለጠ ምን እንለዋለን ማለት ነው? አሲዲክ ነው እንለዋለን ማለት ነው።
ሶይሉ አሲዲክ ነው እንለዋለን። ነገር ግን በዚህ ተቃራኒ ከሆነ ያ ማለት ሃይድሮጅን አዮን ኮንሰንትሬሽኑ ከሃይድሮክሳይድ አዮን ኮንሰንትሬሽኑ ካነሰ ደግሞ አልካላይን ወይም ቤዚክ ሶሉሽን አለው ማለት ነው እንግዲህ ሶይሉ ይለናል። በአጠቃላይ እዚህ ላይ a solution is said to be neutral when the concentration of hydrogen ion is equal to the hydroxide ion. The acidity or alkalinity of a solution and soil is expressed in terms of pH scale. በpH scale ነው የምንለካው ወይም የምንገልጸው ማለት ነው። pH እንግዲህ ከ0 እስከ 14 ሬንጅ አለው። ከ0 እስከ 7 አሲዲክ ነው። ከ7 ይዞ እስከ 14 ደግሞ ቤዝ ነው ወይም አልካላይን ነው። 7 ግን አይጨምርም። 7 ከሆነ ኒውትራል እንለዋለን። for acidic solution and soil the pH is less than 7ን ሳይጨምር ማለት ነው። አልካላይን ሶሉሽን ደግሞ greater than 7 ይሆናል እስከ 14 ድረስ ማለት ነው። so ኒውትራል ከሆነ ደግሞ which is equals to 7 ይሆናል pH value ነው የሚለን እንግዲህ ምን ይላል it is usual to find solid with a pH value less than 3 point it is not usual ነው ወይም unusual ነው ከ3.5 በታች እና ከ11 በላይ ማግኘት አልተለመደም ያ ማለት ባጭሩ ሶይል ብዙ ጊዜ ከ3.5 ይዞ እስከ 11 ነው pH value ያ ማለት ከ3.5 በታች ከሆነ ስትሮንግ አሲድ ስለሆነ ያን ያክል ሶይላችን አይዝም ማለት ነው ከ11 በላይ ከሆነ ደግሞ pH value ስትሮንግ የሆነ ቤዝ ሊሆን ስለሚችል ሶይል ብዙ ጊዜ የሚገኘው በ3.5 እና በ11 pH መካከል ነው ማለት ነው ኦኬ ምን ይላል እንግዲህ ሁማይድ ሪጅን ላይ አሲዲክ ይበዛል አራይድ ሪጅን የሚባለው ሪጅን ላይ ደግሞ ቤዚክ ይበዛል ኦኬ and desert አካባቢ ደግሞ ኒውትራል ሶይል ይበዛል ይለናል all types of soil are not suitable to grow a specific crop plants okay እንግዲህ ምንድነው የሚለን ሁሉም አይነት እነዚህ አይነት አፈሮች አሲዲቲ ወይም ቤዚክ ያለው ወይም ኒውትራል የሆነ ሁሉ ለፕላንት ግሮዝ ያስፈልጋል ማለት አይደለም ኮንዲሽኑን ተጠቅመን አንዳንዱ ምን ይፈልጋል አሲዲክ የሆነ ሶይል ይፈልጋል አንዳንዱ ደግሞ ምን ይፈልጋል ቤዚክ ወይም አልካላይን የሆነ ሶይል ይፈልጋል አንዳንዱ ኒውትራል የሆነ ሶይል ይፈልጋል ማለት ነው so it depends on the condition ማለት ነው and the next topic is plant nutrient and soil improvement okay plant nutrient ምንላቸው ምን ናቸው soilness እንዴት ነው improve ማድረግ የምንችለው የሚል ነገር ነው ያለ ማለት ነው plant nutrients are minerals required by plant for their growth and to stay healthy okay ለፕላንት እድገት ወይም ለእጽዋቶች እድገት አስፈላጊ የሆነ ሚነራል which is called plant nutrient ይባላል plant gets these minerals from the soil for a soil to produce a good crop yield it should contain all the necessary plant nutrients in addition to this the nutrients should be present in the soil in the amount needed by plant okay look plants do not need all the nutrients in the same amount for growth አሁን እንግዲህ ኒውትሪየንቶች ወይም ባጭሩ ሚነራሎች የምንላቸው ነገሮች ለእጽዋት እድገት እጅግ በጣም አስፈላጊ የሆኑ ነገሮች ናቸው ብለናል ነገር ግን ሁሉም ኒውትሪየንቶች በእኩል አማውንት ለዛ እጽዋት እድገት አስፈላጊ ናቸው ማለት አይደለም plant do not need all the nutrients in the same amount ነው የሚለው እንግዲህ so they require some nutrients in large amount whereas others in small amount ያስፈልጋል በላርጅ አማውንት የሚያገለግል እንግዲህ እዚህ ላይ ሜጀር ፕላንት ኒውትሪየንት የሚባል አለ in large amount የሚያስፈልግ ከሆነ ማይክሮ እንለዋለን I mean ማክሮ ኒውትሪየንት እንለዋለን smaller amount ከሆነ ደግሞ ማይክሮ ኒውትሪየንት እንለዋለን so ማክሮ እና ማይክሮ በትልቁና በትንሹ ወይም in large amount እና in small amount የሚያስፈልግ ኒውትሪየንት ብለን እንመድበዋለን ማለት ነው so ማክሮ ከምንለው መካከል ምን አለን ወይም ሜጀር ፕላንት ኒውትሪየንት ምንላቸው ናይትሮጅን ፎስፎረስ ፖታሺየም ማግኒዚየም ካልሲየም and ሰልፈር ይገኙበታል እነዚህ እንግዲህ ሚነራል ውስጥ የሚመደቡ ናቸው the element carbon hydrogen and oxygen are also a major plant nutrient but they are not considered as mineral nutrient ተብለው አይመደቡም because they are obtained by the plant from the air and the water እንግዲህ በውሃና በአየር በኩል ስለሚገኙ ከሚነራል ወገን አንመድባቸውም ማለት ነው
ከሚነራል ወገን የሚመደቡት እንግዲህ በሶይል በኩል ብለው በስሩ አማካኝነት የሚገኙ ከሆኑ they are called minerals እንላቸዋለን ማለት ነው። then method of improving soil fertility soil can be either fertile ወይም ለም የሆነና ለም ያልሆነ ማለት ነው። so a fertile soil contains a major plant nutrients as well as other elements required by the plant in a small amount in sufficient quantity. okay in a small amount in sufficient quantity ማለት ነው አማውንቱ በጣም ትንሽ ሆኖ ነገር ግን በቂ የሆነ ማለት ነው። ኦኬ ለምሳሌ የሆነ ሚነራል ለሆነ ፕላንት እድገት አስፈላጊ ነው እንበለው ግን የሚያስፈልገው በስሞል አማውንት ነው። ያ ስሞል አማውንት ግን ምን መሆን አለበት? ሰፊሸንት ወይም በቂ መሆን አለበት። ኦኬ ለምሳሌ ከአጠቃላይ ኒውትሪየንቶች 1% ያክል አስፈላጊ ሆኖ ተገኘ ሙሉ 1%ቷ መገኘት መቻል አለባት አይነት ነው የሚለው። So an infertile soil lacks some of the plant nutrients or may not contain them in a sufficient quantity. ኦኬ እነዚህ ነገሮች ከሌሉት ምን እንለዋለን? ኢንፈርታይል ወይም ለምነቱ የቀነሰ አይነት አፈር የምንለው ማለት ነው። when the plant nutrients are not present in a sufficient quantity in soil it is very important to add fertilizer to improve its fertility. so in order to improve the soil fertility we have to use fertilizer ወይም ማዳበሪያ የምንለው ማለት ነው። ማዳበሪያ እንግዲህ የአፈርን ፈርቲሊቲ ወይም ለምነት የሚጨምርልን important thing ነው ማለት ነው። so fertilizer are materials that are added to a soil to increase the growth, crop yield and nutrient value of the crop. እንግዲህ እጽዋታችን ወይም ክሮፓችን ብዙ ጊዜ ሰብላችን ወይም አዝመራው ምን እንዲያድግ ጥሩ ምርት እንዲገኝ የሚያደርጉ ነገሮች which are called fertilizer እንላቸዋለን። fertilizer እንግዲህ ምን ተብሎ ሊከፈል ይችላል? either original ወይም organic or natural fertilizer ልንለው እንችላለን ወይም ደግሞ chemical fertilizer chemical ማለት synthetic ወይም artificial ማለት ነው። ሰው ሰራሽ የሆነ fertilizer ብለን ልንከፍለው እንችላለን ማለት ነው። organic ወይም natural fertilizer የምንለው are those derived from animals and plants. This includes animal dung, urine, material obtained from the decay and composition of plant residues such as leaves, roots, straw and stalk ይለናል። እንግዲህ ምንድነው ናቹራል የሆነ ነገር ነው እንግዲህ ኦርጋኒክ የምንለው። ከየት ነው ድራይቭ የሚደረገው? ከእጽዋቶችና ከእንስሳቶች ነው። ከእጽዋቶችና ከእንስሳቶች ምን ቅሬታ አካል ዲኮምፖዝ ሲሆን ለምሳሌ ከቅሬታ አካላቸው ሊሆን ይችላል ወይም ከእንስሳቶች ለምሳሌ ደንግ ይላል። ያ ማለት የእንስሳቶችን ጽድጃ ይጨምራል የሽንታቸውን ምናቸው ይሄ ጽድጃቸውን አጠቃላይ ማለት ነው። ወይም ዲኮምፖዝ ሲሆኑ ከቅሪታ አካላቸው አሁን የበሰበሰ እጽዋት ብንጠቀም ወይም ዲኮምፖዝ የሆነ አኒማልስን ብንጠቀም ያ ምን እንለዋለን? ናቹራል ወይም ኦርጋኒክ ፈርቲላይዘር ነው እንለዋለን ማለት ነው። so green manures የሚባላል ወይም simply green fertilizer is also be grouped under this organic fertilizer ከዛ ውስጥ ነው የሚመደበው። these are plants cut down and decayed when they are still green for purpose of improving soil fertility ይለናል። that is why they are named green fertilizer. እንግዲህ ምንድነው እጽዋቶችን በመቆራረጥ እና ምን ማድረግ እጽዋቶችን እንቆራርጣለን እንቀብራቸዋለን ያን የተቆራረጠውን ነገር ወይም አፈር እናለብስና ዲኮምፖዝ እንዲሆን እናደርጋለን። ከዛ ፋይናሊ አፈሩ ጋር መጨመር ነው። እሱ ምን እንለዋለን ማለት ነው? ግሪን ፈርቲላይዘር። ግሪን ፈርቲላይዘር ከምን ይመደባል? ከኦርጋኒክ ፈርቲላይዘር ይመደባል ማለት ነው። and the other is chemical ወይም synthetic or artificial fertilizer ምንለው ደግሞ are those fertilizers manufactured by chemical industry. they are classified as ምንላቸዋለን? ፖታሺየም፣ ናይትሮጅን and phosphorus fertilizer ብለን እንከፍላቸዋለን። ኦኬ እነዚህ እንግዲህ ኤንፒኬ የሚባሉት ፈርቲላይዘሩ ላይ አፈር ውስጥ እጅግ በጣም አስፈላጊ የተባሉ ኒውትሪየንቶች ናቸው። እነዚህ ናይትሮጅን፣ ፎስፈረስ እና ፖታሺየም የሚባሉ ኤሌመንቶች ማለት ነው። so some example of chemical fertilizers are urea. ዩሪያ የምንለው እንግዲህ ዩሪያ እና ዳፕ የሚባል አለ። ዳፕ ማለት ዳያሞኒየም ፎስፌት የምንለው ነው። ዳፕ እና ዩሪያ በሀገራችን ኢትዮጵያ ላይ በከፍተኛ ሁኔታ የምንጠቀመው የማዳበሪያ ወይም የፈርቲላይዘር አይነት እንግዲህ እነዚህ ሁለቱ ናቸው። ዩሪያ የሚባለው እና ዳፕ የሚባለው ነው ሞስት ኦፍ ዘ ታይም የሚታወቀው ማለት ነው እንደ ፈርቲላይዘር።
ሌሎችን ስናይ አሞኒየም ናይትሬት አለን፣ ፖታሺየም ሳልፌት አለን፣ አሞኒየም ሳልፌት እነዚህ ምንድናቸው ማለት ነው? ብዙ ጊዜ ለፈርቲላይዘር ወይም አርቲፊሻሊ ወይም ሳይንቴቲክ አርገን ወይም ኬሚካሊ ፕሮዲዩስ አርገን ኢን ዘ ኬሚካል ኢንዱስትሪ የምንጠቀምባቸው ፈርቲላይዘሮች ማለት ነው። In most cases, chemical, commercial fertilizers are complete fertilizer ይባላሉ። ለምንድነው complete fertilizer የተባሉት? ሶስት ኤሌመንቶችን ስለያዙ ነው። እነሱም ናይትሮጅን፣ ፎስፈረስ እና ፖታሺየምን ስለያዙ ማለት ነው። ሶ ምንላቸዋለን? NPK ፈርቲላይዘር ይባላሉ። NPK ፈርቲላይዘር እንግዲህ 6-6-6 የሆነ ሬሾን ይዘዋል። ያ ማለት አጠቃላይ የሚያስፈልገው ነገር 6% ኦፍ ኢች ኤሌመንት ከእያንዳንዱ ከናይትሮጅን 6%፣ ከፎስፈረስ 6%፣ የፖታሺየም 6% ያክል ይዘዋል ማለት ነው። ሶ they are called complete fertilizer እንላቸዋለን ማለት ነው። ዴን እንግዲህ እዚህ ላይ የተደገመ ቶፒክ አለን። አሲዲቲ ኤንድ አልካሊቲ ቅድም ስለ ሃይድሮጅን አዮን፣ ስለ ሃይድሮክሳይድ አዮን፣ ስለ ፒኤች ቫልዩ ስናይ ነው የቆየን። ድጋሜ ነው። ያ ማለት ፒኤችን ተጠቅመን የአፈሩን አሲዳማነትና ቤዛማነት እንዲሁም ኒውትራል መሆኑን ወይም ገለልተኛ መሆኑን ፒኤች ቫልዩን ተጠቅመን ማወቅ እንደምንችል ስናወራ ቆይተናል። ያ ማለት ፒኤች እንግዲህ ስኬሉ ከ0 እስከ 14 እንደሆነ፣ ለዛን 7 ከሆነ አሲዲክ፣ ግሬተር ዛን 7 ከሆነ ቤዚክ፣ እንዲሁም 7 ከሆነ ደግሞ ኒውትራል እንደሆነ ብዙ ጊዜ አፈሮች ከ3.5 እስከ 11 ድረስ ነው ፒኤች ቫልዩአቸው ብለን ስናወራበት የቆየነው ቶፒክ ነው። ድጋሜ ነው። ሶ እዚህ ላይ ፒኤች ሬንጅ ኦፍ ሶይል suitable for the growth of some crop ይለናል። ለምሳሌ ፖቴቶ፣ ኦትስ እና ቢን አለ። ያ ማለት ድንች አለ። እዚህ ላይ አጃ እና ባቄላ ተሰጥቷል። ፒኤች ሬንጃቸው ከስንት እስከ ስንት ነው ይለናል። ለምሳሌ ፖቴቶ ከሆነ ከ5.5 እስከ 6.5 ኦልሞስት ምንድነው አሲዲክ ነው ማለት ነው። ኦትን ስንወስድ ከ5.5 እስከ 7 ወደ አሲዲክ የተጠጋ ነው። አሁንም ቢንን ስንወስድ ደግሞ 6 ይዞ እስከ 7.5 ያ ማለት ኒውትራልም ሊሆን ይችላል፣ አሲዲክም አለው፣ ቤዚክም አለው ከ7 ስለበለጠ እዚህ ጋር ማለት ነው። ሶ በዚህ ሬንጅ አፈራችንን ብናስተካክለው ለነዚህ እጽዋቶች ምቹ ይሆናል ነው የሚለን። The decay and composition of organic material such as leaves, animal waste, etc. produce an organic acid in the soil ይለናል። This situation increase the acidity of the soil and lower the pH, the soil pH. When the condition continue over a year, the soil naturally becomes more and more acidic ይሆናል ማለት ነው። ኦኬ እንግዲህ ዲኮምፖዝ ሲሆን እነዚህ ኦርጋኒክ ማተሮች አሲዲቲ ኢንክሪዝ ያደርጋል። ከብዙ ዘመን በኋላ የአፈሩ አሲዳማነት እየጨመረ ይመጣል ነው የሚለን ማለት ነው። እንግዲህ እዚህ ቶፒክ ውስጥ ያለው Okay, so the other is fuel. Fuel እንግዲህ የዚህ ምዕራፍ የመጨረሻው ቶፒክ ነው። ፊውል ምን ይዟል? ኮልን፣ ናቹራል ጋዝን and crude oilን ይዞልናል። Okay, there are varieties of soil, liquid and gaseous substance that serve as a source of energy. Some examples are wood, charcoal, kerosene, bottle gas, mineral coal. እነዚህ ነገሮች ምን ብሏል? ይዟል። Okay, this substances are called fuel እንላቸዋለን። ፊውል እንግዲህ ሶስቱን በሙሉ ፊውል እንላቸዋለን። በዋናነት ሶስት ያልናቸው ክሩድ ኦይል፣ ኮልን እና ናቹራል ጋዝን ማለት ነው። Fuel is any substance that is capable of burning to produce heat energy and light. heat energy እና ላይትን ፕሮዲዩስ ማድረግ የሚችል ሰብስታንስ which is called fuel ይባላል። ፊውል ምን ይዟል? እንግዲህ ኮልን፣ ናቹራል ጋዝን እና ክሩድ ኦይልን ይዟል። Okay, so they are called the major source of energy እንላቸዋለን ወይም ከፍተኛ የሆነ ኤነርጂ ምንጮቻችን ናቸው እነዚህ። So they are collectively called fossil fuel. fossil fuel እንግዲህ ከቅሬታ አካል ላይ የሚገኝ ማለት ነው ባጭሩ። Coal is a rock-like material or solid formed by a slow decomposition of plant remaining for several million years in the absence of air. ኮል የሚመረተው እንግዲህ በአንደርግራውንድ ውስጥ ነው የሚገኘው። ብዙ ጊዜ ሮክ ነው የሚመስለው። የፕላንት ወይም የቅሪተ አካሎች ዲኮምፖዚሽን ነው። ለብዙ ሚሊዮን ዓመታት ያክል በመሬት ውስጥ ምንም አይነት አየር ሳያገኝ ዲኮምፖዚሽን የኖረ ምንድነው ፊውል ነው ማለት ነው ኮል።
crude oil እና natural gas ደግሞ ምንድነው are formed by the decay of a huge deposit of plant and animal remaining in the sea for about some 100 million years in the absence of air ሁለቱም እንግዲህ in the absence of air decomposition ያካሂዳሉ እዚህ ላይ crude oil እና natural gas ምን ይዛል animal እና plant remaining ይዞ በባህር ውስጥ ወይም በውሃማ አካል ውስጥ ነው ዘግቶ የሚገኘው ማለት ነው ውስጥ ላይ ኦኬ ሶ ይሄን ይመስላል ማለት ነው ሌላው ኮምፖዚሽንን ስናይ composition of coal crude oil እና natural gasን ስናይ coal is an impurity form of carbon ኦኬ ከሰል ነው የምንለው እንግዲህ coal የካርበን ኢምፒዩሪቲ ነው it consists of carbon ይዛል moisture volatile organic compound and sulfur compoundንም ይዟል እነዚህ composition of coal ናቸው natural gas እና crude oil ደግሞ are mixture of hydrocarbon ናቸው hydrocarbon Okay, የሃይድሮካርበን ሜክስቸር ናቸው ናቹራል ጋስ ኮንሲስት ኦፍ ማይንሊ ሚቴን ይዟል ሚቴን እንግዲህ 90% የሚሆነው የናቹራል ጋስ ፓርት ሚቴን ነው and small proportion of other gases such as ethane higher alkanes and carbon dioxide ንም ይዟል crude oil ደግሞ consists of many different small and complex hydrocarbon ይዟል ማለት ነው So, the presence of deposits of crude oil, natural gas, and coal is proved in different parts of our country, Ethiopia. For example, deposits of neutral gas and crude oil are discovered in Somalia and Gambia region. እንግዲህ በሀገራችን ኢትዮጵያ ውስጥም የክሩድ ኦይል እና የናቹራል ጋዝ ክምችት አለ ተብሎ በዋናነት በሶማሊያ እና በጋምቤላ ሪጅን ጥናት ተደርጓል። ነገር ግን እስከዛሬ በሀገራችን ላይ እንደዚህ አይነት ሪሶርስ ለመጠቀም አልቻልንም ወይም አልበቃንም ወይም እድለኛ አይደለንም ማለት ነው where the deposit of coal ስናይ ደግሞ የት ይገኛል ኦሮሚያ ሪጂናል ስቴት ያ ማለት ወለጋ አካባቢ ላይ እንዲሁም አማራ ሪጂናል ስቴት በአማራ አካባቢ ደግሞ ጭልጋ አካባቢ ከፍተኛ የሆነ የኮል ወይም የከሰል የድንጋይ ከሰል ማለት ነው የሱ ክምችት አለ ማለት ነው እሱንም እየተጠቀመው አይደለም አለ ከማለት በስተቀር እኛ በተፈጥሮ ሀብታችን ተጠቅመን አናቅም ማለት ነው So እሱን ለመጠቀም ደግሞ እኛ ጠንክሮ መማር እጅግ በጣም አስፈላጊ ነው ማለት ነው ሌላኛው ደግሞ use of coal natural gas and crude oil so እነዚህን ነገሮች ለምን ነው ልንጠቀምባቸው የምንችለው የመጀመሪያው coal ስናይ coal is a solid fuel ነው it can be used as a domestic industrial fuel ሆኖ ሊያገለግል ይችላል relatively large piece of coal are used as a domestic fuel Okay. Coal is used as a fuel in the power station after it is powdered or pulverized into a fine dust. እንግዲህ solid ነው ብለናል ሶይሉን powdered ካደረግነው ወይም ወደ powderነት ወይም ካደቀቅነው በኋላ እንጠቀምበታለን ማለት ነው power station ላይ This makes easy to move within a power station and ensure a more efficient composition እንዲኖር አሁን ባደቀቅነው ቁጥር ወይም powdered ባደረግነው ቁጥር efficient የሆነ composition እንዲካሄድ ይደረጋል ማለት ነው so coal can be converted into another types of fuel which is called coke ወደሚባል ሌላኛ energy source እንቀይረዋለን ይለናል by destructive distillation or coking of coal that involve heating coal in the absence of air ሳይቀላቀልበት ወይም ሳይኖረው ምን ማድረግ ነው distillation በማካሄድ ወይም በከፍተኛ ሂት በማስመታት ወደ ኮክ እንዲቀየር እናደርገዋለን ማለት ነው when a coal is destructively distilled ሲደረግ it gives coke ይሰጠናል ammonium liquid ይሰጠናል coal tar እንዲሁም ኮል ጋዝን ይሰጠናል ማለት ነው ኮክን እዚህ ላይ ለምን እንጠቀመዋለን አይረን እና ሜታልን ኤክስትራክት ስናደርግ ወይም ማኑፋክቸር ስናደርግ እንደ ሮ ማቴሪያል ሆኖ ያገለግለናል ያ ማለት አይረን ለምሳሌ ኤክስትራክት ስናደርግ ብላስት ፈረናንስ የሚባል አለ ብላስት ፈረናንስ ማለት አይረንን ከፒግ አይረን የምንለይበት ሜተድ ነው ስለዚህ በዛ ጊዜ ኮክ ያገለግለናል ማለት ነው It is also used to produce gaseous fuel ለማመንጨት እንጠቀምበታለን ammonium liquid የምንለው ደግሞ is used to produce ምን produce ለማድረግ ይጠቅመናል fertilizer ወይም ማዳበሪያን produce ለማድረግ ይጠቅመናል finally coal tar is used as a source of organic compounds and coal gases is used as a fuel ማለት ነው ስለዚህ ለነዚህ ጥቅሞች ይውላል ማለት ነው አጠቃላይ ኮል እንግዲህ
fossil fuels contain some amount of sulfur or sulfur compounds. Also, refining processes are carried out to remove sulfur and sulfur compound prior to their use. Some will remain in the fuel during the combustion of these fuels. Sulfur and sulfur compounds oxidized to form ምን ይሰጣል? sulfur dioxide በኮምፖዚሽን ጊዜ እንግዲህ እነዚህ ፊውል ፎሲል ፊውል የሚባሉት አሁን ናቹራል ጋዝ ያልናቸው ኮል ክሩድ ኦይል ያልናቸው ነገር ዲኮምፖዝ በሚሆኑበት ጊዜ ምን ይፈጠራል? ካርቦን ዳይኦክሳይድ ይፈጠራል፣ ሰልፈር ዳይኦክሳይድ ይፈጠራል ማለት ነው። ሰልፈር ዳይኦክሳይድ ደግሞ ከፖሉታንቶች ከኤር ፖሉታንት ወገን የሚመደብ ነው። አይርን ፖሉት አደረገ ማለት ደግሞ ለአሲዲክ ሬን መፈጠር ከፍተኛ አስተዋጽኦ ያደርጋል ማለት ነው። አሲዲክ ሬን እንዴት ነው የሚፈጠረው ካልን ይህ ጋዝ ወደ አትሞስፌር ከተለቀቀ በኋላ እና ከዋተር ቫፐር ጋር ሚክስ ካረገ ሰልፈር ዳይኦክሳይድ ፕላስ ዋተር ምን ይፈጥራል? ሰልፈሪክ አሲድ ይፈጥራል። ሰልፈሪክ አሲድ ደግሞ ዝናብ ሆኖ ይወርድና ቦዝ አኒማልና ፕላንቶችን በቀላሉ ያጠቃል ይለናል። ሶ እዚህ ላይ ደግሞ ፊውል ጋዝ ዲሰልፈራይዜሽን የሚባል ፕሮሰስ አለ። is a set of technology used to remove sulfur dioxide from the gases, the exhausted fuel gas of oil, fossil fuel power plant. For example, typical coal fuel power station, flue gas desulfurization will remove 95% or ይለናል። እዚህ ላይ ምን ማለት ነው እንግዲህ የፕሮሰስ ፊውል ጋዝ ዲሰልፈራይዜሽን ማለት ባጭሩ ፎሲል ፊውልን ኤክስትራክት በምናደርግበት ጊዜ ከፍተኛ የሆነ ሰልፈር ዳይኦክሳይድ ፕሮዲዩስ ይደረጋል። ይህን ሰልፈር ዳይኦክሳይድ ሪሙቭ የማድረጊያ ስልት ነው ጋዝ ፍሉ ጋዝ ዲሰልፈራይዜሽን የሚለው ፕሮሰስ። በዚህ ፕሮሰስ እንግዲህ 95% የሚደርስ ሰልፈር ዳይኦክሳይድ ሪሙቭ ይደረጋል ማለት ነው። ኦኬ and the next is natural gas. Natural gas is a fossil fuel ነው። ሶስቱም ፎሲል ፊውል ውስጥ ነው የሚመደቡት። it is found underground deposit in nature. በተፈጥሮ ነው የሚገኘው። እንግዲህ ብዙ ጊዜ የሚገኘው እንዴት ነው? ሲ የምንለው ወይም የባህር ውስጥ ላይ የሚገኝ ለብዙ ሚሊዮን ዓመታት ያክል in the absence of air ዲኮምፖዝ ያደርግ የነበረ የፕላንት እና የአኒማል ቅሬታ አካል ነው ብለናል። It consists of mainly methane and small amount of ethane, propane, butane and carbon dioxide ይይዛል። Okay, it can be transported from place to place along pipe በመጠቀም ምን እንለዋለን ማለት ነው? ትራንስፖርት ማድረግ እንችላለን ማለት ነው የተፈጥሮ ጋዝን እንግዲህ። And finally crude oil አለን። Crude oil. It is a complex mixture of many different ሃይድሮካርበን እንግዲህ ሜን አይ ቲንክ ዩኒቱ አለ መሰለኝ አይተነዋል ሃይድሮካርበን ምን እንደሆነ። So it cannot be used as a fuel in the form in which it appears out of the ground ይለናል። So the crude oil must undergo a number of different processes such as removing impurity like sulfur compounds and other compound ሊሆን ይችላል። The process of removing impurity from the crude oil and separating it into different fractions is called refining of crude oil እንለዋለን። ክሩድ ኦይልን እንግዲህ ሪፋይን ማድረግ መቻል አለብን። ያ ማለት የሰልፈር ኮምፓውንዶችን ማስወገድ። ለምንድነው ሰልፈር ኮምፓውንዶችን የምናስወግደው ካል ሰልፈር ኮምፓውንድ አልተወገደም ማለት ሰልፈር ዳይኦክሳይድ እንደ ፖሉታንት ሆኖ ወደ ኤንቫይሮንመንቱ ወይም ወደ አትሞስፌር ካይሮ ይለቀቅና ከዋተር ድሮፕሌት ወይም ከዋተር ቫፐር ጋር ሪአክሽን ፈጥሮ አሲዲክ ሬን እንዲፈጠር ያደርገዋል። ሰው እሱን ነገር ለማስወገድ በተለያዩ ፕሮሰሶች የሰልፈር ኮምፓውንዶች መጣራት መወገድ መቻል አለባቸው ማለት ነው። So crude oil is separated into different fuel and other useful products by a process called fractional distillation ይባላል። So the different fuel and other products are separated based on their difference in boiling point range. የተለያየ boiling point range በመጠቀም ነው እንግዲህ ክሩድ ኦይልን ኤክስትራክት የምናደርገው። ለምሳሌ እዚህ ቴብል ላይ እንመልከት። ቦትልድ ጋዝን ለማምረት below 30 ዲግሪ ሴንቲግሬድ ክሩድ ኦይልን ማፍላት መቻል አለብን። ጋዞሊን ወይም ፔትሮል ለማግኘት ከ30 እስከ 200 ዲግሪ ድረስ ብናፈለው ልናገኝ እንችላለን። ኬሮሲን ከ175 እስከ 275፣ ፊውል ኦይልን ከ250 እስከ 400፣ ሉብሪኬቲንግ ኦይልን greater than 350 and finally ቡትሜን የሚለውን ጋዝ ወይም
ፍራክሽን ለማግኘት ከ400 ዲግሪ ሴንቲግሬድ ብናፈለው እናገኛለን ነው የሚለን ማለት ነው። ኦኬ ሶ እነዚህ ምንድናቸው? የፔትሮሊየም ፕሮዳክቶች ናቸው። እነዚህ ፔትሮሊየም ፕሮዳክት the term petroleum ማለት is often used to describe the product obtained after refining crude oil. crude oilን ሪፋይን ካደረግን በኋላ የምናገኘው ፕሮዳክት which is called petroleum ይባላል። እንግዲህ እነዚህ አጠቃላይ ከፔትሮሊየም ፕሮዳክት ውስጥ የሚመደቡ ናቸው እዚህ የተዘረዘሩት ማለት ነው። So as mentioned above, refining crude oil includes the removal of sulfur compounds from it. The importance of removing sulfur compound from the fuel is to improve the formation of to prevent the formation of sulfur dioxide ይለናል። sulfur dioxide በምን ጊዜ ማለት ነው? when a fuel burned in the engine ሞተር ላይ ወይም ለምሳሌ መኪና ሞተር ላይ ሊሆን ይችላል sulfur dioxide እንዳይፈጠር ሪሙቭ ለማድረግ ነው ይሄን ፕሮሰስ የምንጠቀመው ማለት ነው። ሰልፈር ዳይኦክሳይድ እንደምታውቁት ኢሚት ከተደረገ ቱ ዘ አትሞስፌሪክ ኤር ምን ይሆናል ማለት ነው? አሲዲክ ሬን እንዲፈጠር አስተዋጽኦ ያደርጋል ይለናል ማለት ነው። እንግዲህ የዛሬው ቶፒክ ይሄንን ነው የሚመስለው። ብዙ ነገር ተወያይተናል ስለ አፈር፣ ስለ ኤር፣ ስለ ዋተር እንዲሁም ስለ ሶይል አጠቃላይ ነገር ስናይ ቆይተናል ማለት ነው። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ እንግዲህ በድጋሚ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።